የ2013 ዓመተ ምህረት የከፍተኛ ትምህርት ተመራቂ ተማሪዎች ከጥቅምት 23 እስከ 30 ባሉት ቀናት ወደ ዩኒቨርሲቲ እንዲገቡ የሳይንስና ከፍተኛ ትምህርት ሚኒስቴር መመሪያ መስጠቱ የሚታወስ ነው። ይህንንም ተከትሎ ተማሪዎች የትራንስፖርት እጥረት እንዳይገጥማቸው የፌደራል ትራንስፖርት ባለስልጣን የትራንስፖርት አገልግሎት ማዘጋጀቱን አስታውቋል። የፌደራል ትራንስፖርት ባለስልጣን የህዝብ ትራንስፖርት አገልግሎት ብቃት ማረጋገጫ ዳይሬክተር አቶ ተስፋዬ በላቸው ተማሪዎቹ የጉዞ ችግር እንዳይገጥማቸው በቂ አውቶቡስ ተዘጋጅቷል ብለዋል። ተማሪው ቁጥር እንደሚታወቀው በጣም ጥቂት ነው። ብዙ ችግር ገጥመናል ብለን አሁን ማናስብ። በነገራችን ላይ አሁን ከመናሪያ ተነስተው ወደ ዩኒቨርሲቲ ስፔሲፊካሊ የሚሄዱት ለምሳሌ ከአዲስ አበባ ተነስተው ጅማ የሚሄድ ከሆነ ጅማ ዩኒቨርሲቲ ውስጥ ነው የሚገባው እንጂ ጅማ መናሪያ አይደለም የሚራገፉት ተማሪዎቹ። ተማሪዎች ብቻ ከሆኑ ማለት ነው። ሶ የምናደርገው ይህን ነው። ለተማሪዎቹ ኦፕሬተሩም ተባባሪ ነው። እኛም ያው አስገዳጅ ግብ አይሆንም እያደረግን ያለ ነው፣ ግን ከተርሚናል ተነስቶ ግቢያቸው ውስጥ እንዲያራግፍ ብዙ ተማሪ ካለ ተማሪው ዩኒቨርሲቲ ግቢ ውስጥ እንዲያድር እንዲገባ የትራንስፖርት አገልግሎቱን ከጸጥታ ተቋማት ጋር በቅንጅት ለመስራት ዝግጅት መደረጉንም ነው አቶ ተስፋዬ ተናገሩት። አሁን ባለ ሁኔታ ግን እዚህ አካባቢ ይሄ ችግር አለ ተብሎ ስፔሲፊክ የተመጣ ነገር ስለሌለ ገና ወደ ተግባርም መግቢያ ምዕራፍ ላይ ስላለን ችግሩ የገጠመን የለም። ከገጠመን ግን ይፈታበት ስራ ስላለ በዛ እንቀጥላለን። የሚሰራው በዋናነት እኛ ያው ትራንስፖርት አገልግሎት ነው የምንሰጠው፣ ሰርቪስ ነው የምንሰጠው። የጸጥታውንም እና ሌሎች ጉዳዮች የሚመለከታቸው አካላት አሉ፣ እነሱ በጋራ የሚሰራበት ሁኔታ አለ። በባለስልጣን መስሪያ ቤቱ የአዲስ ከተማ ሀገር አቋራጭ መናኸሪያ የስምሪትና ቁጥጥር ባለሙያ አቶ አረጋ አዲስ ተማሪዎች በጉዞ ወቅት እንዳይጉላሉ ከፖሊስ ከትራንስፖርት ማህበራትና ከሚመለከታቸው ጋር በጋራ መስራት የሚያስችል ዝግጅት ተደርጓል ብለዋል። ተማሪዎች ከሌላ ቦታ ሲመጡ አብዛኛውን ጊዜ የሚያርፉት እዚህ ነው፣ ብዙ ስምሪትም ያለው እዚህ ነው እና ወደ መሄዱበት አካባቢ በአግባቡ መሸኘት እንዲቻል ከፖሊስ ከስነ ስርዓት አስከባሪ ከጫኝና አውራጅ እንዲሁም ከኛ ከመስሪያ ቤቱ ሰራተኞች የተውጣጣ ኮሚቴ አለ፣ የተዋቀረ ማለት ነው። ሳይጉላሉ እንግልት ሳይደርስባቸው ወደሚፈልጉበት አቅጣጫ በሰዓቱ እንዲደርሱ የምናደርግበትን መንገድ አዘጋጅተናል። በጉዞ ወቅት ተማሪዎች የኮሮና ቫይረስን ለመከላከል አስገዳጅ የጤና መመሪያዎችን ሊተገብሩ እንደሚገባም ባለስልጣን መስሪያ ቤቱ አስታውቋል።